Ethiopicali. በዘጠናዎቹ የሙዚቃ አፍቃሪያን ዘንድ በጣም ተወዳጅነትን ካተረፉ ወጣት ዘፋኞች መካከል አንዱና ዋነኛው ነበር ድምጻዊ ታምራት ደስታ። ምንነቱ በግልጽ ባልታወቀ ሁኔታ ድንገት ህይወቱ ካለፈ 4 አመታትን አልፈዋል። በእነዚህ አመታት ሁሉ ታዲያ አድናቂዎቹ ምላሽ ያላገኙላቸው በርካታ ጥያቄዎች ይነሳሉ። ያማማቱ ምክንያት ምን ሆኖ ተገኘ? የህክምና ሪፖርቱስ ምን አለ? ሪፖርቱ ችግር ከነበረበት ፖሊስ ምን እርምጃ ወሰደ? እነዚህን ጥያቄዎች አስመልክቶ ኢትዮፒካ ሊንክ ባደረገው የማጣራት ስራ ያገኘናቸውን ምላሾች ይዘንላችሁ ቀርበናልና አብራችሁን ቆዩ። አይከብድም ወይ በልብ ያለን ሰው መርሳት? አይከብድም ወይ? አይከብድም። ሐኪሜ ነሽ እንደ ይሁዳ እኛን ነው ማየት ደጁ ሸኙኝ እና አይከብድም ወይ በመሳሰሉ ተወዳጅ ሙዚቃዎቹ ይበልጥ ሲታወስ የሚኖረው ድምጻዊ ታምራት ደስታ ለ15 አመታት በዘለቀ የሙዚቃ ህይወቱ አንለያይም ካንቺ አይበልጥም እና ከዛ ሰፈር የተሰኙ 3 አልበሞችን ለአድማጮቹ አቅርቧል። እንዲያስወድሽ ከራሴ በላይ ምን አሳሰበሽ በኔ ላይ ምነው ዳብረሽ ልቤ ለስ ሚያዝያ 10 2010 ዓ.ም ያጋጠመውን መጠነኛ ህመም ለመታከም አዲስ አበባ ከተማ ፊጋ ካቢ ወደሚገኘው ስላሴ ክሊኒክ አቅንቶ በተደረገለት ምርመራ ህመሙ ቶንሲል እንደሆነና ለዚያ የሚሆን መድኃኒት ባስቸኳይ በመርፌ መውሰድ እንዳለበት ይነገራል። ታምራትም በሐኪሞቹ ሐሳብ ተስማምቶ መርፌውን ይወጋል። ከዚህ በኋላ ግን ነገሮች ያልተጠበቀ አቅጣጫ መያዝና ችግሮች መፈጠር ይጀምራሉ። ለቶንሲል ተብሎ የተወጋው መርፌ ታምራት ላይ ፈውስን ከማምጣት ይልቅ መዝለፍለፍና መውደቅን አስከተለ። በዚህም ሳያበቃ የተደረገለት የነፍስ አድርብርብ ውጤት ሳያመጣ ህይወቱ ወዲያው አለፈች። ዝነኛው ድምጻዊ በ39 አመቱ በሞት ተለየ። ፍጹም ያልጠበቁትን መርዶ የሰሙት የታምራት ቤተሰቦችም በሰላም መኪናውን እየነዳ ይሄደ ደና ሰው እንዴት ድንገት ሞተ ትሉናላችሁ በማለት ከፍተኛ ቁጣና ቅሬታቸውን ከመግለጽ አልፈው በህክምና ስተት የሆነ ነገር አድርጋችሁት ነው ብለው ይደመድማሉ። ፖሊስም ጉዳዩን እንዲመረምረው ይጠይቃሉ። የቤተሰቡን ጥርጣሬ ተከትሎ ፖሊስ ባደረገው ማጣራት የአስከሬ ምርመራ ውጤት በታምራት ጨጓራ ላይ መንስኤው ምን እንደሆነ ያልታወቀ የደም መፍሰስ ያሳያል የሚል ነበር። ፖሊስም ይህን ውጤት በማስረጃነት በመያዝ የስላሴ ክሊኒክ ተቀጣሪ ሰራተኛ የሆኑትን ሰለሞን ገብረ እግዚአብሔርና ተሾመ ፍቃዱ የተባሉ 2 የጤና ባለሙያዎችን በቁጥጥር ስር ያውላል። ከታምራት ሞት 2 ዓመታት በኋላ መጋቢት 14 ቀን 2012 ዓ.ም ተመረተ። በተያዙት በእነዚህ 2 የጤና ባለሙያዎች ላይ ምርመራውን የጀመረው ፖሊስም በከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት አቅርቧቸው ለተጨማሪ ምርመራ የጠየቀው የ14 ቀን የጊዜ ቀጠሮ ይፈቀድለታል። ይሁን እንጂ በቀጠሯቸው ዕለት ፍርድ ቤቱ አንደኛ ተከሳሽ ሰለሞን ገብረ እግዚአብሔርን በ15000 ብር ዋስ፣ ሁለተኛ ተከሳሽ ተሾመ ፍቃዱን በ10000 ብር ዋስ እንዲፈቱ ይወስናል። ይሄው እስከዛሬም ይህ የፍርድ ሂደት በእንጥልጥል እንደቆየ ይገኛል። ኢትዮፒካ ሊንክ ምህ ጉዳይ 4 አመታትን ሙሉ ለምን መቋጫ ሳያገኝ እንደቆየ ጉዳዩን የሚከታተለውን የአዲስ አበባ ፖሊስ ኮሚሽን የነፍስ ግድያ ክፍልን ጠይቀን ምላሽ አግኝተናል። አዎ ጉዳዩ በጣም ዘግይቷል።
የዚህ መንስኤ ግን እኛ ሳንሆን የሕክምና ስህተት መኖር አለመኖሩን አጣርቶ የሚገልጽልን የምግብ የመድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለሥልጣን ውጤቱን በፍጥነት ባለማምጣቱ ነው። ይህ መዝገብ ብቻ ሳይሆን በርካታ ጉዳዮችም አቃቤ ሕግ ውሳኔ ሳይሰጥባቸው የተቋሙን ሙያዊ ማብራሪያ እየጠበቁ ይዘናቸው ተቀምጠናል። ይህም በአሰራራችን ላይ ትልቅ መጓተት ፈጥሮብናል ሲል ፖሊስ በተቋሙ ላይ ያለውን ቅሬታ ገልጾልናል። ቅሬታ የቀረበበት የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለሥልጣንን በተመለከተ ባደረግነው ማጣራት ስማቸው እንዲገለጽ ያልፈለጉ አንድ የተቋሙ ባልደረባ ቀጣዩን መረጃ ሰጥተውናል። 9 አባላት ያሉት የሐኪሞች ቦርድ አለ። እነዚህ አባላት በ15 ቀን አንዴ የተሰበሰቡ ቅሬታ የቀረበበትን የሕክምና መዝገብ ሂደት ይመረምራሉ። ከነዚህ አባላት አንዱ በስብሰባው ዕለት ካልተገኘ ጉዳዩ በ8ቱ መታየት ስለማይችል እገሌ ጎድሏልና ለሚቀጥለው 15 ቀን እየተባለ ይበተናል። በዚህ አይነት አሰራር ነው መዝገቦች ላይ መጓተት የሚከሰተው ሲሉ ሰራተኛው ያስረዳሉ። የታምራት ደስታ መዝገብ አሁን ስላለበት ሁኔታ የአዲስ አበባ ፖሊስ ኮሚሽንን ተጨማሪ መረጃ እንዳለ ጠይቀን ነበር። በመላሹም በሕክምና ሪፖርቱ ላይ የምግብ መድኃኒትና የጤና ክብካቤ አስተዳደር ቁጥጥር ባለሥልጣን የጽሑፍ ምላሽ ሰጥቶናል። እኛም ይህን ምላሽ አያይዘን መዝገቡን ለአቃቤ ሕግ አቅርበናል። አቃቤ ሕግም ምላሹን ከተመለከተ በኋላ የሐኪሞች ቦርዱ አባላት በአካል ቀርበው ማብራሪያ ይስጡ በማለቱ እነሱን እየጠበቅን ነው ሲል ገልጾልናል። የታምራት ደስታ አሟሟትን በተመለከተ ያለው የክስ ሂደት እዚህ ደረጃ ላይ ይገኛል። እኛም በጉዳዩ ላይ አዲስ ነገር ሲኖር ይዘንላችሁ ለመምጣት ቃል እየገባን የዛሬውን አበቃን። ቸር ሰንብቱ።